to work. I am sexy. I am sexy. Why am I working? What is this? የጃመር ያለበት ዘመድሽ ቤት መጥቶ ሲሄድ ምንሽ ሊጠፋ ይችላል? ወይኔ ቻፕስቲክ ወይኔ ለስላሳ የሆነ የሰውነት ሻካል የቱ ሊሆን ይችላል? አፍረተ ስጋ ይትላል። አማን አማን፣ እንዴት አደራችሁ? ሰላም ነው? ድርሹ ነኝ። የጧት ድምፅ እንዴት ነው? ያነቃቃል። እለተ እሁድ የበረከት ቀናችን ነው አይደለ? ምክንያቱም በመላው ኢትዮጵያውያን ዘንድ እለተ እሁድ ከቤተ ክርስቲያን ከቸርች መልስ ከመስጊድም መልስ ሊሆን ይችላል ሲታመመ የሚጠየቅበት ሀዘን ቦታ ሊያስተዛዝኑ የሚሄዱበት ወደ ሆስፒታል ወገን ዘመድ ካለ የሚጠየቅበት የታሰረም የሚጎበኙበት ቀን ነው በመላ ኢትዮጵያውያን ዘንድ ማለት ነው። ለዛ ይሄ የበረከት ቀናችን ነው። ለዛ ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል የሚባለው አባባል ለኛ ኢትዮጵያውያን በደንብ የሚከናወንበት ቀን እለተ እሁድ ነው። ለዛ አዲስ ቀን አዲስ ሰዓት ስለተጨመረልን በምህረት ስለተደገፍክም እናመሰግናለን። የኔን ተሞክሮ አንድ ልንገራችሁ። ብዙ ጊዜ እሁድ ቀን ሲመጣ የረፍት ቀን ነው። ለነገ ድሎቻችንም ሆነ መሰናክሎቻችን ዝግጁ የሚያደርጉንን የህይወት ስንቆች የምንይዝበት ነው። እኔ ዛሬ አሁን ለምሳሌ በዚህ ሳምንት የማደርጋቸውን ነገሮች ሁሉ እጽፋለሁ። ሬዲዮ ከመግባት ጀምሮ፣ ጂም ከመሄድ ጀምሮ፣ ልጆቼን ትምህርት ቤት ከማድረስ ከመመለስ ጀምሮ፣ ቀጠሮች ካሉኝ፣ ምሰራቸው ማስታወቂያዎች ካሉ፣ ቀረጻዎች ካሉኝ እያንዳንዷን የዕለት ቀኔን እጽፋለሁ ማለት ነው። ለዛም እንደዚ አይነት ተሞክሮ አለኝ የረጅም ዓመት ማለት ነው። አንዴ ግን ያንን እየጻፍኩኝ እያለ አንድ ትልቅ ሰው አዩኝና ምንድን ነው ምናምን ሲሉኝ አይ እንደዚህ ማደርጋቸውን ነገሮች በልምድ ጽፋለሁ ከዛ ምናምን እንደዚህ እንደዚህ ያደርጋለሁ ስል ልጅ አንድ በጣም የሚጠቅምሽንም ነገር በዛው ልንገርሽ አሉኝ። እሺ ደስ ይለኛል ስላቸው የሰው ልጅ አሉ ወደፊት እቅዱን የሚያሳኩለትን ወደ ዓላማው የሚያደርሰውን ነገር መጻፉ ብቻ አይደለም ትልቅ የሚያደርገው ወይ ደግሞ ወደ ዓላማው የሚያደርሰው ያ ብቻ አይደለም አሉኝ። እና ታዲያ ምንድን ነው ስላቸው ለእድገቱ በጣም ወሳኝ ነገሮች መካከል አንዱ እሚተዋቸውም ነገሮች ናቸው። በህይወት እምናደርጋቸው ብቻም ሳይሆን እምንተዋቸውም ነገሮች ወደ ድል ያደርሱናል ማለት ነው። ኦኬ በጣም ትልቅ ሐሳብ ነው። እግዚአብሔርን በጣም ነው ያመሰገንኳቸው። ምክንያቱም እኔ ሁሌ ሩጫዬን ድሌን ምናምን እንዲሰርቼ እንዲያርጌ በዚህ በኩል ማስታወቂያውን አንብቤ በዚህ በኩል የሆነ ነገር አድርጌ ምናምን ብዬ ነበር ማስበው። ኖ ኖ ኖ ኖ፣ ስለምተዋቸውም ነገሮች መጻፍ አለብኝ። ለምሳሌ አላስፈላጊ ጓደኛ ካለ እንትናን አላገኘውም፣ አላስፈላጊ ቦታ ካለ በህይወት የሚጨምረው ነገር የለም እዛ ቦታ አልሄድም ምናምን እያልን መጻፍ አለብን ማለት ነው። ለዛ የሰው ልጅ የሚያደርጋቸው ብቻም ሳይሆን የሚተዋቸውም ነገሮች ለእድገቱ ወሳኝ ነገር ነው። ግልጽ ነው አይደል? አንቺ ነሽ ለኔ ጋራሽን ተራሩ ለኔ ማያላች የምሰማው ሰላም ሰላም፣ እንዴት ናችሁ? ድርሹ ነኝ። እኔ ብቻ አይደለሁም ማናጀሬም አለች እዚህ ጋራ። ማናጀሬ ሰላም በያቸው በእናትሽ። ማኔጅ ብቻ አይደለም አንዳንዴ ዳሜጅ ታደርገኛለች። ለማንኛውም አንድ ቢሮ ውስጥ ሆነን ነው እና ስራ አስኪያጇን እየጠበቅናት ነው። ስራ አስኪያጇ ግን በጣም ላውድ ሆና ከባለቤቷ ጋር እያወራች ነው እና ምኑኝ ነው የምትለኝ ምናምን ነገር እኔ አይደለሁም ነጋዴዎቹ ነው ዋጋ የጨመሩት ምናምን ምናምን እያለች ከባሏ ጋር በከፍተኛ አለመግባባት ውስጥ ነው ያለችው። ነጋዴዎች አያችሁ አይደለም
ባልና ሚስት ከዋጋው መጨመር ባሻገር በመሃላቸው አለመተማመን እየፈጠራችሁ ነው። ከዛ በላይ ግን መተሳሰቡኝ እነማን መሰላችሁ? ብር ሰላላችሁ ብቻ ማንኛውንም ነገር የምትሸምቱ ስግብግብ ሸማቾችም አላችሁ። ተከበሩ ብለናል፣ ተጠንቀቁ። ሰላም ሰላም፣ ድርሹ ነኝ። ዛሬ ወረዳ 13 ነው የምንገኘው። ስብሰባ አለን፣ ከባድ ስብሰባ አለን፣ ከባድ እና የተመቸኝ ነዋሪዎች ተብለን ስንት ሰዓት ተጠራን? 3 ሰዓት ነው። አሁን 3 ከሩብ ነው። 3 ሰዓት እኔ የደረስኩት 2 ተኩል አካባቢ ነው እና ገና ስገባ ጌጥዬን አገኘኋት። ጌጥዬን አግኝቻት ድርሽዬ ባይዘወይ ዛሬ ለተለያየ ሚዲያ አካላት ሜሴጅ አለኝ አለች። ምንድን ነው ሜሴጅሽ ጌጥዬ? እኛን በተለያየ ሶሻል ሚዲያ ለሚያብጠለጥሉን ግለሰቦች ሜሴጅ አለኝ አለች። እሺ ይቻላል ምናምን፣ ምን ልበልልሽ ምናምን ስላት፣ ተከበሩ በይልኝ፣ ተከበሩ፣ ስራ እየሰራን ነው፣ ተከበሩ ብላለች ጌጤ። ስሙ አረ ጉድ ስሙ። አብሮ አደጌ ናት፣ ልጁም የሰፈሬ ልጅ ነው። ሊጋቡ ሁሉን ነገር ጨርሰዋል። ሰርግ አልደገሱም፣ ምክንያቱም በራሳቸው ኬዝ በራሳቸው ምክንያት ሰርግ አልፈለጉም። እና በጣም ነው የምንወዳቸው ምናምን ነገር እና በእነሱ በጣም ሀፒ ነበረን ሁላችንም። ዛሬ እንዳጋጣሚ ደወለችልኝ ድርሱዬ ምናምን አለችኝ። ወይዬ ምናምን ስል ወደ አዲስ አበባ እየመጣው ነው ስትለኝ፣ ወይኔ የጫጉላ ሽርሽሩ ነው ምናምን ብዬ ደስ ብሎኝ፣ እና ሞኪ ያለ ምናምን ስላት፣ ኧረ ሞኪ የለም ድርሹ ያለችኝ። ምን ነው ምናምን ስላት፣ ተለያየን እኮ አላለችኝም። ጠላታችሁ ድንግጥ ይበል ድንግጥ ነው ያልኩት። ምን ነው ምን ተፈጠረ ምናምን ስላት፣ ድርሹ እንደምታውቂው ሞኪን አፍቅሬው ነበር፣ ወድጄው ነበረ፣ በቃ የምፈልገው አይነት ወንድ ነበር አለች። እና ምንድን ነው የፈለግሽው ምናምን ስላት፣ ኪዩንና ኪንግ የሚለውን ቲሸርት አሰርተን ፎቶ እንነሳ ሲለኝ ዘጋኝ ዘጋኝ አላለችም። P no no key key oh oh Pinocchio big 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 big